አንቺ ጭርጭስ ያልሽ አሮጊት ምን? አስለቃቃሚ ደደብ ቡርኮ። ሰላም ነው አባት፣ እንዴት ነሽ? አሉ አማን ነው አሉ። እሺ ፍቅረኛ አለሽ እንዴ? አለኝ። እሺ ፍቅረኛ ጋር ትደውልላትና ማለት ነው ሰድባታል። እሷ መልሳ ከሰደበች ያው አልሸልምህም ማለት ነው። ካልሰደበች ደግሞ ያው እጄ ላይ እዚህ ጋር እንደምታይ 2000 ብር አለ። ጀባ እልሻለሁ ማለት ነው። ቁጥሪ ነው የሚቀበልሽ። ኧረ ግድ ያንስ ችግር የለውም አባት። ቻንቺ አድርግልሽ። እሺ ለውሪዳር ለውዳር ጋር ሄሎ ወይ ውድ፣ እንዴት ነሽ? አለሁልክ። እንዴት ነህ? ሰላም ነው? አለሁልክ። አለን አለን። ስሚ ወይ አንቺ ጭርጭስ ያልሽ አሮጊት፣ ምን አቃሚ ደደብ ቡርኮ ብደልቀ ምን ሰምታል? ቡርኮ ልርገመው እንዴ? አሮጊት ድሮም እኮ አትሆኝኝም አውቃለሁ። በልሽ አባቴ። ቻው። እሺ መልካም ቀን።